ፋሽስት ወራሪ ኃይሎች በህዝብ ላይ የፈጸሙትን ግፍና መከራ ቆሜ ከመይ ህይወቴን መስዋዕት አድርጌ የህዝቤን ህልውና ላረጋግጥ በማለት ወደ ትግል በመውረድ ጠላቶችን ድል በማድረግ እስከ ደብረ ብርሃን ድረስ ዘልቆ የነበረው ህዝባዊነትና ሰብአዊነት መለያው የሆነው ጀግናው የትግራይ ሰራዊት በአማራ ክልል የተለያዩ አካባቢዎች በነበረበት ጊዜ ለህዝቡ የህክምና የውሃ አገልግሎቶችን ጨምሮ የተለያዩ ህዝባዊ አገልግሎቶች በመስጠት ህዝባዊነቱን በተግባር አረጋግጧል። ይህ ህዝባዊነቱም በአካባቢው ነዋሪዎች ምስጋና ሲቸረው ነበር። እኔ ምንም አልጠበኩም። እውነት ለመናገር ፈርቼ ነበር። ያው ከሁኔታው አንጻር ምናምን ፈርቼ ነበር፣ ግን እግዚአብሔር ይመስገን ሙቻ በቃ ሞትኩ ብዬ ነበረ። በቃ እናቴ ጋርም ተስፋ ተቋርጠን ሁሉን ጨርሰን ነበረ፣ ግን እግዚአብሔር ይመስገን እኔ በጣም ከምጠብቀው በላይ አድርገውልኝ ከዚህ ደርሻለሁ። ከልጅም ጋር የልጅ እናት ለመሆን በቅቻለሁ። እንደዚህ እንደ ማንኛውም ሴት በኖርማን ለመውለድ አልቻልኩም ነበር። ብዙ ቀን አሞኝ ከሞት ደረጃ ደርሼ ያው በጣም ህይወቴን አትርፈውልኛል። ጌታ ክርስቶስ እንዲሁ መቼስ አስመለከተ። እሷም እንዲሁ አይ እንደኛ ሰው አይደል እነሱም ብላ ድር እንዲህ አይ ድረስ ና ይህ እናቴ አመሰግናለሁ በጣም ጌታ። እናንተም ቸር ያደረሰልኝ ጌታ በጣም ደስ ብሎኛል። ከኔ ህይወት አይደለም ቀርቶ ኦፕራሲ ሲያደርጉኝ የልጅን ድምፅ ስሰማ በጣም ነው የተደሰትኩት። በጣም ነው የማመሰግነው እናንተ ራሱ። ከማታ ጀምሮ ከገባንበት ሰዓት ጀምሮ የሚያደርጉት ትብብር ከሚበሉት ከሚጠጡት እያካፈሉን ከነሱ ጋር ነው እስካሁን ያለን እና በጣም ደስ የሚኖታ ነው ያደረጉልን። ፋሽስት ቡድንና ተስፋፊዎቹ ኃይሎች የተለያዩ የውሸት መረጃዎችን በመንዛት ህዝቡን ለማደናገርና የትግራይ ሰራዊት ስም ለማጠልሸት ጥረት ያደርጉ እንደነበር የሚገልጹት ነዋሪዎቹ፣ የትግራይ ሰራዊት ግን እንደተነገራቸው ሳይሆን በአንጻሩ ስነ ምግባር የተሞላበት ህዝባዊ ሰራዊት ስለመሆኑም መስክረው ነበር። አሁን ግን ሲያገናኘን ፊት ለፊት ትክክለኛ እምነታችሁን የድሮ ታጋይ እንደሆናችሁ እያስረዳችሁን ነው። እኛም ደግሞ ተረድተነዋል። አትሸሹ፣ ቤታችሁን ጠብቁ። ቤታችሁ ሌላ ገብቶ እንዳይወራችሁ። ምንድን ነው እኛ መንግስቱ ነው እንጂ ጠላታችንን የምንጋፋው። እኛ ገበሬ ህዝብ ልንጋፋ አይደለም፣ ልንጣላ አልመጣንም። እናንተን በአካል ስናይ ትክክለኛ መብት ያላችሁ ልክ እንደ 82ና እንደ 83ቱ ትክክለኛ የሰው መብት የጠበቃችሁ እየሆነ ያየነው ጉዳይ ስለሆነ ይሄ ትክክለኛ ነው ብለን አሁን ተቀብለናል። ትክክለኛ ናቸው። እኛ የሰማነው ወሬ ውሸት ሆኖ አሰት ሆኖ ትክክል ሆናቸው አግኝተናል። የሰው ገንዘብ አነኩ፣ የሰው መብት አትጋፉ፣ በግድ ማስገደጃ አታስገድዱ። እንደናንተ ያለም አይገኝ። ይህንን ፕሮፓጋንዳ እየነ እንትን እያሉ ህዝቡን እያሸበሩ እያፈናቀሉ ያሉት ሌሎች ናቸው እንጂ የትግራይ ህዝብ ልጆች አይደሉም። በየአካባቢው የትግራይ ሰራዊት የሚዋጋበትን ዓላማ በተመለከተ ህዝቡን በመሰብሰብ ሲያወያዩ የነበሩትን የትግራይ ሰራዊት አባላትም የትግራይ ሰራዊት ጥሉ በትግራይ ህዝብ ላይ አሰቃቂ ግፍ ከፈጸሙ ኃይሎች ጋር እንጂ ከህዝቡ ጋር እንዳልሆነ ሲያስረዱ እንደነበር ይታወሳል። ከዚህ ከነብሰ በላ የሆነ ስርዓት እንጂ ከአማራ ህዝብ ምንም አይነት ጠብ የለም። አማራ ህዝብም እንደኛ ተበዳይ ነው። በትግራይ ህዝብ ላይ ሊፈጸም የማንፈልገው ሁሉ በአማራ ህዝብ እንዲፈጸም አንፈልግም። ይህ የማይናወጥ አቋማችን ነው።